ሲል የመስክርነት ቃል እንዲያስተላልፍ ጊዜ ሰጠናል። በአራት በአምስት ደቂቃ አባካችሁ አሁን የሚተላለፈው መልእክት ለሙሽሮች ጽናት፣ እዚህ ለታደምነው ደግሞ የህይወት ብርታት የሚሆን መልእክት ነውና በማስተዋል ጆሮአችሁን ሰጣችሁ ንግግር ሳይኖር እንድታደምጡ አደራላለሁ። ወደ መምህር ብርሃን ክርስቶስ ተንሳ ሙታን አሰሮ ለሰይጣን ሰላም ኮነ። ክቡራን አበው መነኮሳት፣ አበው ካህናት፣ ክቡር ሙሽራችን፣ ክብርት ሙሽሪት፣ ሚዜዎቻቸው፣ ቤተሰቦቻቸው ሁላችሁ እንኳን ደስ አላችሁ፣ እንኳን ደስ አለ። መጋቢ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ በግጥም ስላስቀኝም እንደምን አድርጎ መረጠሽ አንቺን በየት አፈላልጎ አገኘሽ አንቺን። እዚህ አንዳንድ ግስ እያነሱ ግሩም አድርገው ይሰምራሉ። እንኳን ያደረሳችሁ ክቡር ሙሽራ፣ ብዙዎቻችሁ ስለምትወዷቸው ስለምንወዳቸው ነው በዚህ የተገኘ ነው። ስለዚህም እግዚአብሔር እናመሰግናለን። ስለ መምህር ሄኖክ አሁን ዛሬ ብንናገር ብዙዎቻችሁ የምታወሩ ስለምታውቁት ይመስለኛል። አዲስ ነገር መናገር አንችልም። ቆየት ብሎ አብረን አገልግለናል። እንደ ቀሲስ ዶክተር አንዱዓለም ዳግማዊ እንዳለው መምህር ሄኖክ አስልቶ የተሰጠውን ጸጋ አክብሮ አስልቶ የሚያገለግል ትጉህ፣ በጣም ትጉህ ለማህበራዊ ሚዲያ ራሱ ለብዙዎች ነፍሳት እግዚአብሔር ለምናውቀው አለ የማናውቀውም አለ እንዳናውቀው እግዚአብሔር የሚያደርገውም አለ። በእውነቱ ያን ይጠብቅለት ያጽናለት ነው የምንለው ለዋጋ መቀበያ እንዲሆን ማለት ነው። ግን ዛሬ እኔ የምናገረው ክርስቲያኖችም ልንወስደው የሚገባ ዛሬ እያደረግን ያለው ምንድን ነው? ቤተ ክርስቲያንን መውደድ ማለት ምን ማለት ነው? ቤተ ክርስቲያንን መውደድ ህንፃዋን መውደድ ሊሆን አይችልም። ቤተ ክርስቲያንን መውደድ ገዳማቱን፣ ቦታዎቿን መውደድ ሊሆን አይችልም። ቤተ ክርስቲያንን መውደድ ክርስቶስን፣ ቅዱሳንን፣ ከዚያ በኋላ ደግሞ እውነተኛው ፍቅር በዚህ ምድር ያሉ ክርስቲያኖችን መውደድ ነው። ቤተ ክርስቲያንን መውደድ ይልቁንም ደግሞ ተግተው የሚያገለግሉትን መውደድ ቤተ ክርስቲያንን መውደድ ነው። እውነቱን ለመናገር ዛሬ ለዚህ ሰርግ የተደረገው ሁሉ ቤተ ክርስቲያንን በመውደድ የተደረገ ነው። ቤተ ክርስቲያንን በመውደድ እንደ ሄኖክ ላሉት አገልጋዮች ሲሆን ቤተ ክርስቲያን ምን ያህል እንደምንወዳት እንደምናከብራት ያሳያል። በእርግጥ ኃጢአተኞችንም ጭምር መውደድ ነው። ይህ ምንም ጥርጥር የሌለው ነገር ነው። በአእምሯችን እንትን ብለን አበላልጠን አይደለም የምንወደው። ፍቅራችን ፍጹም ሲሆን ሁሉንም ነው የምንወደው። ግን ደግሞ ደስታችን መናገሪያችን ሄኖክ አንደበታ ለፎቶም የሚሻማው ለዚሁ ይመስለኛል። እና ሄኖክ አንደበታችን ነው፣ ልሳናችን ነው፣ ውክልናችን ነው። ወክሎን ይናገራል ብለን ስለምናምን ይመስለኛል ደስታችንን የምንገልጸው። ስለዚህ ሄኖክ አንደበታችንን፣ አስተማሪያችንን፣ መምህራችንን፣ አገልጋያችንን፣ ትጉሃችንን፣ ተላላኪያችንን፣ የቤተክርስቲያን ተላላኪ ነው። ቤተክርስቲያንን በማገልገል ነው እየተላላከ በየትኛውም ዓለም እየወጣ እየወረደ ያለ። ይህን ወንድም፣ ይህን አገልጋይ፣ ይህን መምህር ማክበር የቤተ ክርስቲያንን አገልግሎት ማክበር፣ ለሌሎችም አገልጋይ እኔም በሄኖክ ስምም ጭምር ሆኜ ምስጋናውን ለእናንተ ሁሉ አደርሳለሁ። እጅግ አድርገን መምህር ሄኖክ ከዚህ በኋላ የሚያስፈልገው ጸሎት ነው። እውነት ነው። እውነቱን ለመናገር ለእሱ ብቻ ሳይሆን ለአገልጋዮች ሁሉ ጸሎት ያስፈልጋል። ከዚህ በፊት የሚሰጠውን አገልግሎት አስፍቶ አንጽቶ አስፍቶ አጽንቶ
ከዚህም በላይ ደግሞ ወደ ደገኛው ማዕረገ ክህነት ወደ ቅስና ገብቶ እያጠመቀ እየናዘዘ እያረጋጋ በስልጣነ ክህነትም ጭምር ደግሞ የራቆትን እያቀረበ ምስጋናችን እያሰማ እየተከለ የሚወዳት ቤተክርስቲያን የሚወዳት የሚላላካት ቤተክርስቲያን ምእመን የሚወዳት እመቤታችን ቅድስት ድንግል ማርያም ከጎን ሆና የበለጠ አገልግሎት እንድትሰጥ ለዚያም በታላቁ ማርክ ለብዙዎች ድህነት ምክንያት እንድትሆን በእውነት ልባዊ ምኞቴን እገልጻለሁ። እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ይስጥልኝ። በእውነቱ ክቡር መምህራችን መምህር ብርሃኑ አድማስ ለሙሽሮቹ አደራ፣ እዚህ ለታደምነው ደግሞ ከእግዚአብሔር ስለምንቀበለው በረከት በአጭር ደቂቃ ጥልቅ መልእክት አስተላልፈውልናል። የቤተ ክርስቲያን አምላክ ይጠብቅልን ስትሉ እንጠይቃለሁ። የኃይሌ ልጅ ሄኖክ እግዚአብሔር ከኃይል ወደ ኃይል እያበረታው ለቤተ ክርስቲያኒቱ ታሪክ አቆይቷል። የደመቀ ልጅ ሳምራዊት ደግሞ ዛሬ ከብብቱ ገብታ ይበልጥ እንዲደምቅ ጸጋው ሆናለች። ደስ ብሎናል። ለል ብላችሁ አመስግኑ። የመጨረሻው መልእክት ከዚህ በኋላ ዛሬና የኬክ ፕሮግራም ብቻ ነው ያለን። የመጨረሻው መልእክት የሚተላለፈው በእውነቱ በመካከላችን የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ በዚህ ታሪካዊ መርሃ ግብር ላይ ተገኝተዋል። እኚህ ታላቅ የቤተ ክርስቲያን አባት የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ እንደመሆናቸው፣ በአንጻራዊነት ሄኖክ የቤተ ክርስቲያን ልጅ ነውና የቤተ ክርስቲያን አባት እንደመሆናቸው የተሰማቸውን ጥልቅ ደስታ አጭር መልእክት በተመጠነ 4 ደቂቃ ውስጥ ያስተላልፉና ወደ ቀጣዩ መርሃ ግብር ወስዳቸዋለሁ። በደቡብ አፍሪካ ከደርባን ቅድስት ማርያም ካህናትና ዲያቆናት እዚያ ያሉ ምዕመናን ለሄኖክና ለሳምራዊት እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ወደ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ። ክቡር የዛሬው ንጉሳችን ሙሽራችን መምህር ዲያቆን ሄኖክ አለ። ክብርት ንግስታችን ኢንጂነር ሳምራዊት፣ ክቡራን ሊቃውንተ ቤተክርስቲያን ሁላችሁም ፕሮቶኮሉ እንደተጠበቀ ቅድም ሁለቱም መምህራኖቼ በገለጹት መጠን እንደምን ሰነበታችሁ? አምላካችን እግዚአብሔር ይህንን የደስታ ቀን ስላሳየን ክብርና ምስጋና ይድረሰው። ጥልቅ የሆነ ፍቅር ያላቸው መምህራን ከተናገሩ በኋላ እንደ ጠቅላይ ጸሐፊነት ጠቅልል ለመጨረሻ ተናገር ብሎኝ መጨረሻ ሰጥተውኛል። እኔ እነሱ የተናገሩት ሙሉ የእኔ ሀሳብ እንደሆነ ይወሰድና ግን ስሜ ተጠርቶ ከወጣው ዘንዳ መምህር ዲያቆን ሄኖክ በሁለት ሀሳብ ዛሬ ብገልጸው ደስ ይለኛል። ይህ ለሱ ልዩ ቀን ነው። ግራጁዌት እያደረገ ነው ዛሬ። እኛ የምናውቀው ግራጁዌሽን የመጀመሪያ ዲግሪ ወይም ሁለተኛ ዲግሪያችንን ወይም ሶስተኛ ዲግሪያችንን ስንመረቅ የአምስት ዓመት አሊያም ከዛም በላይ በነበረን የዩኒቨርሲቲ ቆይታ አጠናቀን ፕሬዘንቴሽን አቅርበን ተመስክሮልን ውጤት ሲሰጠን፣ ዛሬ ትልቁን የብቸኝነት ምዕራፍ አጠናቀው ግራጁዌት አድርገው ሁለተኛውን ምዕራፍ የጋብቻ ጅምራቸውን በቤተ ክርስቲያን ስርዓትና በቤተ ክርስቲያን ቀኖና መሰረት እየጀመሩ ያሉት ይህንን የግራጁዌሽን ሴሬሞኒ ላይ እንድንታደም ነው የተጠራ ነው እና እንኳን ደስ ያላችሁ ለማለት እወዳለሁ። አመስግኑልኝ። መምህር ዲያቆን ሄኖክ በሁለት ቦታ
badan bejige arigge bekerbet awkewallo. Andainya memihir Burhan Armas garabren ba'arabu budur memberacin diakon Henok bagan gilot tegena intan nabbaran na yabellata bekerbet indako yadarragay terwagat amin nabbar baunat lebun yamegzat ብዙዎችን በአገልግሎቱ የማረከ የብዙዎችን ልብ ደግሞ ያሳረፈ መምህር ነውና እጅግ በዛ አጋጣሚ የበለጠ በቅርበት እንዳውቅ አድርጎኝ መምህር ያቆነ ወክ ለአገልግሎት የሚመች ነው ለመገልገል ግን የማይመች ነው ብዙ በጉባኤ የሚጠሩት የጉባኤ አዘጋጆች ይቸገሩበታል ባመጋገቡ ብዙ የማይመቻቸው ይሄንን ብላ ይሄንን ተጣ ሲሉት ብዙ አይመቸው ከራሱ ጋራ የተገኘውን ሁሉ የመብላት ባህል እንግዲህ የለው ስለዚህ በጣም ጠንቆክ ነው እና በዚህ በጣም ብዙዎች አገልግሎት ሊፈልጋሉ ግን ያገለግሉት ሲቀርቡት ደግሞ ይቸገራሉ እና በዚህ በጣም በቅርበት ካየሁት አንዱ የሱ የቅርብ ጉዳይ እንደሆነ እረዳለሁ ሁለተኛው ዓለም ላይ የተከሰተው የኮቪድ ወረርሽኝ ሀገራችንም በገባ ጊዜ ሁላችንም ወደ ጸሎት በተለይ እኔ በማስተባበረው ተቋም በሚዲያ ሊቃውንት እንዲያስተምሩ በተለይ የተመረጡ ለታትን እንድጋብዝ ከቤተ ክርስቲያን ማንን ብናረግ ይሻላል ብለን አስበን ያው ድንተኛ እንደዚህ ጉባኤ መሰብሰብ በማይቻልበት ጊዜ ስለሆነ ፊት ለፊት ያሉት ካሜራ እና የተወሰኑ ሰዎች የመንግስት ባለስልጣናት የቤተክርስቲያን አባቶች ብቻ ባሉበት መምህር ዲያቆን ሄኖክ ብዙዎች ይወዱታልና በተለያዩ ማህበራዊ ሚዲያም በሚያስተላልፈው መልእክት እጅግ ተወዳጅ መምህር ስለሆነ በዛ መርሃ ግብር ላይ ጋብዤው ወንጌል አገልግሎት አገልግሎ እንኳንስ በሃይማኖቱ መስመር ውስጥ ላለነው ለእኛ ብቻ ሳይሆን በእለቱ የነበሩት የፕሮቴስታንትና ሙስሊም አማኞች ቁጭ ባሉበት ቆመው እንዲያጨበጭቡለት የነበረበት መድረክ እንደሆነ በቅርብ ራሴ መርሃ ግብሩን በመራውበት ፕሮግራም ላይ መምህር ዲያቆን ሄኖክ የበለጠ መግለጽ የሚችል ሐሳቡን ማስረዳት የሚችል መጻፍ የሚችል በቅርብ ደግሞ ለሰው ፍቅር የሆነ መምህራችን ነውና ቤተክርስቲያን በርግጥም ዛሬ ደስታዋ ነው ደስ ብሏታል ሶሻል ሚዲያ በጋብቻ ከሱ የበለጡ ታዋቂ ሰዎች አሉ በሶሻል ሚዲያ ይታወቃሉ ጋብቻቸውንም ጥሪ ሲያደርጉ እንሰማለን የሱ በድብቅ በወጣው ግን ሰው ሲቀባበለው ምናልባትም በዚህ ዘመን የመጀመሪያው በሶሻል ሚዲያ የጋብቻ ትስስር ገጽ ውስጥ ቁጥር አንድ ብዬ ልወስደው በምችል መልኩ ተቆጣጥረክ ሰንብተካልና ይህ ብዙ አንተን የሚወዱ አንተን የሚያፈቅሩ ኦርቶዶክሳዊ ብቻ ሳይሆን ሌሎችም ሁሉ ሼር አድርጎ ተመልክቻለሁና እንኳን ደስ ያለ የበለጠ ብዙ አደራ ሰጥተውካል ብዙ ኃላፊነት ህማማተ መስቀሉን የጻፍክበት የገለጽክበት ህዝቡ የሚወድ ትልቅ አስተማሪ መጻሕፍቶች አላፋት እግዚአብሔር ይሰውረን መልካሙን ዘመን ለሁላችንም እግዚአብሔር ያድለን ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ስለሰጡን አጭር ግልጽ መልእክት በዚህ ታዳሚና በሙሽራውና በሙሽሪት ስም ከፍ ያለ ምስጋናችንን እናቀርባለን አመስግኗቸው ከቸ
የላመ የጣመ የሰላም ማዕድ ነው። ግን የተመገባችሁ አትመስሉም። እስቲ ለሄኖክና ለሳምራዊት ሁለት እጃችሁ ከፍ ብሎ እልል ብላችሁ በደንብ አጨብጭቡላቸው። ያልበላችሁ አጨብጭቡ፣ እስቲ ያልበላችሁ በደንብ አጨብጭቡ። ይኸው ጉድፈላ አያችሁ፣ አንደማመጥም ማለት ነው። እስቲ በዚህ ደስታ ኢትዮጵያ ጃንደረባ ቤተሰብ ትውልድን ለማፍራት እሱ የቀረጸውን ራዕይ ተከትለን ብንሰራ ለቤተ ክርስቲያናችን ታላቅ የቤተሰብ ስጦታ አቤት አቆይተዋል። የሰጠን ስጦታ የአንቶ መጽሐፍ ቃና ዘገሊላ ነው። ስለዚህ የጻፍከውን እየተረኮ ከህይወትን ደግሞ እናነበዋለን ብለን ነው። እንኳን ደስ አለ ብለዋል። አመስሉ ትባልካችሁ። ከዚህ በመቀጠል ሁለት መዝሙር ብቻ በጃን ያሬድ ህብረት መዘምራ እነዚህም የራእዩ ፍሬ ናቸው። እነዚህ አገልጋዮች ይዘምሩልናል። ከእነርሱ ጋር የሙሽራና የሙሽሪትን ደስታ አብረን እንካፈላለን። ወደ ዝማሬው Thank you.
ደስታው ለመሻገር አንድ ዝማሬ መንዘብርበት ሰዓት ነው። ከዚህ አስቀድሞ በጣም አስደናቂ አንድ መልእክት አስተላልፋለሁ። ስካዱ ቤተክርስቲያን የተዋህዶ እምነታቸውን አጥብረው አጥብቀው የሚኖሩ ተዋናያን ወንድሞችና እህቶች በጋራ ሆነው ስጦታ አላቸው። እዚያው እነሱ ሁለቱም ስጦታችን Yeah.
Thank you.
Thank you.
ቅድሚያ ለቤተሰቦች የፎቶ ፕሮግራሙ ለቤተሰቦች ቅድሚያ Thank you.